በወራት መካከል ደግሞ ሁለት ቀን ጎደሎ አለ ብያቸዋለሁ አይደል? አራት ሳምንት ከሁለት ቀን ነው 30 ቀን። ስለዚህ አርብ ነው ጥር የሚልተው አርብ ነው። የካቲት መቼ ይታል ማለት ነው? አርብ ቅዳሜን ይዘልና ማን ይሆናል? እሁድ። እሁድ የካቲት አንድ ቀን ነው ማለት ነው። የካቲት ሁለት ማን ሆነ ማለት ነው? ሰኞ። ስለዚህ የካቲት ሁለት ሰኞ ቀን ጾመ ነነዌ ይጀምራል ማለት ነው። ከነነዌ ቀጥሎ ያለን ጾም ማን ነው? አብይ ጾም። አብይ ጾም በሁለተኛው ሳምንት ነው። ነነዌ በገባ በሁለተኛው ሳምንት ነው። ይሄ ሁለት ሳምንት ማለት 14 ቀን ነው አይደለ? 14 ቀን የአብይ ጾም ተውሳክ ጭማሪ ይባላል። ከነነዌ ይዞ ስለሚቆጥሩ ስለዚህ 14 እና እንግዲህ ነነዌ የካቲት ሁለት ነው ብለናል። 14 እና ሁለት ስንት ይሆናል? የካቲት 16። አሁን እንግዲህ እናቶቻችን የካቲት ኪዳነ ምሕረት ዘንድሮ አብይ ጾም እንዲገባበት ነው። አይጠፋችሁ ማለት የካቲት ኪዳነ ምሕረት ማለት ነው። የካቲት ኪዳነ ምሕረት አብይ ጾም ይጀምራል ማለት ነው። አሁን እንግዲህ የካቲት እሁድ ብቷል ብለናል አይደል? እሁድ ለእሁድ ስንት ነው? 8። እሁድ ለእሁድ 15፣ ሰኞ 16። አያችሁ? ስለዚህ የካቲት 16 ሰኞ ቀን አብይ ጾም ይጀምራል ማለት ነው። ከአብይ ጾም በኋላ ያለው ትልቁ በዓላችን ደብረ ዘይት ነው። ደብረ ዘይት ስንተኛ ሳምንት ነው? በአብይ ጾም ስንተኛ ሳምንት ነው? አራት ሳምንታት በመካከል አሉ። አምስተኛ ሳምንት እኛ መካከል አድርገን የምንቆጥረው ማለት ነው። እንግዲህ 14 ብለናል። የአብይ ጾም ተውሳክ፣ የደብረ ዘይት ተውሳክ 11 ነው ተጨማሪው ማለት ነው። ስለዚህ 11 እና የካቲት ሁለት ያቺ የነነዌ ጾም ሁለት እና 11 ስንት ይሆናል? 13 ይሆናል። ስለዚህ መጋቢት 13 ቀን ማን ይሆናል ማለት ነው? ደብረ ዘይት ይሆናል ማለት ነው። አሁን የካቲት በማን ይባተ ብለናል? አስታውሳችሁ የካቲት በማን ይባተ? በእሁድ። የካቲት እሁድ ከሆነ መጋቢት መቼ ቀን ይሆናል? ማክሰኞ። እናቶች አልተቻሉ፣ በጣም ጥሩ። ስለዚህ ማክሰኞ ለማክሰኞ 8፣ ረቡዕ፣ ሐሙስ፣ ዓርብ፣ ቅዳሜ፣ እሁድ 13። መጋቢት 13 እሁድ ቀን ደብረ ዘይት ይሆናል ማለት ነው። ከደብረ ዘይት ቀጥሎ ያለው በዓላችን ማን ነው? ሆሳዕና። ሆሳዕና እንግዲህ በዕለተ እሁድ የሚሆኑት ታላላቅ ቤት በዓላት ነው። የሆሳዕና ተውሳክ ሁለት ነው። የሆሳዕና ተውሳክ ሁለት ነው። ሁለትና ሁለት የካቲት ሁለት ማለት ነው። ይሄ ሁለትና ሁለት አራት። ሚያዝያ አራት ቀን ማን ይሆናል? ሆሳዕና ሚያዝያ አራት ቀን ይሆናል። አሁን መጋቢት በምን ቀን ነው የማተብለናል? በማክሰኞ። ስለዚህ ሚያዝያ በምን ይሆናል? አንድ ቀን አሳልፎ ማለት ነው። ረቡዕን አሳልፎ ሐሙስ ይባል ማለት ነው። ስለዚህ ሐሙስ አንድ፣ ዓርብ ሁለት፣ ቅዳሜ እሁድ እሁድ አራት። ሚያዝያ አራት ቀን ማን ይሆናል? ሆሳዕና ይሆናል ማለት ነው። ከሆሳዕና ቀጥሎ ያለው በዓላችን ማን ነው? ስቅለት። ስቅለት እንግዲህ በአምስተኛው ቀን ስለሆነ የሆሳዕና ተውሳክ ሁለት ከሆነ የስቅለት ደግሞ ተውሳክ ሰባት ይሆናል ማለት ነው። ሰባትና የካቲት ሁለት ያቺ የነነዌ መነሻ ሰባትና ሁለት ዘጠኝ። አሁን ሚያዝያ በምንድን ነው ተብለናል? ሚያዝያ ሐሙስ ብቷል ብለናል አይደል? ስለዚህ ሐሙስ ለሐሙስ ስንት ይሆናል? 8፣ ዓርብ 9። ሚያዝያ 9 ዓርብ ቀን ማን ይሆናል? ስቅለት ይሆናል። ከስቅለት በኋላ ያለች ትንሣኤ ነው። የትንሣኤ ተውሳክ 9 ነው። 9ና 2 11። ሚያዝያ 11 ቀን ማን ይሆናል? ትንሣኤ ይሆናል። አሁን እስከ ሚያዝያ ስንት ድረስ መጥተናል? የስቅለትን ስንት ነው ብለናል? ሚያዝያ 9 ዓርብ ነው ብለናል አይደል? ሚያዝያ 9 ዓርብ 10፣ ቅዳሜ እሁድ 11። ሚያዝያ 11 እሁድ ቀን ማን ሆነ ማለት ነው? ትንሣኤ ሆነ። እየጨረስን ነው። ከትንሣኤ በኋላ ያለው በዓላችን ማን ነው? ከትንሣኤ በኋላ ያለው በዓል ማን ነው? ዳግቢያ ትንሣኤ። እሱ የማይቀያየር ነው። ትንሣኤን አይለቅም። እኛ አሁን አቤቶች ነው የምንፈልጋቸው።
እርገትና ርክበ ካህናት የሚባላለ። ርክበ ካህናት ማለት ጳጳሳት ሲኖዶስ የሚያደርጉበት ስብሰባ የሚያደርጉበት ማለት ነው። ይሄ ርክበ ካህናት ማለት በዚህ በሰባቱ ሳምንት እስከ ጰራቅሊጦስ ባለው ከጰራቅሊጦስ እስከ ከትንሣኤ እስከ ጰራቅሊጦስ 50 ቀን ነው አይደለ? የ50 ግማሹ ስንት ነው? 25 ነው። 25ቱ ቀን ነው ርክበ ካህናት በመንፈቅ ያለው 25ኛው ቀን ርክበ ካህናት የሲኖዶስ ስብሰባ ነው። ስለዚህ ርክበ ካህናት ተውሳኩ 3 ነው። 3 እና 2 የካቲት 2 ማለት ነው። 3 እና 2 ስንት ይሆናል? 5 የግንቦት አቦ ምን ይሆናል ማለት ነው? ርክበ ካህናት ይሆናል። አሁን ሚያዝያ መቼ ነው የባተ ብለናል? ሐሙስ አይደል? ግንቦት መቼ ይብታል? አርብ ዘሎ ማን ይሆናል? ቅዳሜ። ቅዳሜ 1 እሁድ 2 ሰኞ ማክሰኞ ረቡዕ 5 እንግዲህ ርክበ ካህናት ሁልጊዜ ረቡዕን አይለቅም። ጾመ ድህነትና ርክበ ካህናት ሁልጊዜ ረቡዕን እንዳይለቅ ነው የቅዱስ ዲሜጥሮስ ተምኔት ማለት ነው። ስለዚህ ግንቦት 5 ቀን ረቡዕ ርክበ ካህናት ይሆናል። ከርክበ ካህናት በኋላ እንግዲህ 25ኛ ቀን ነው ብያቸዋለሁ። እርገት ስንተኛ ቀን ነው? 40ኛ ቀን ነው አይደል? ስለዚህ በ25 እና በ40 መካከል ስንት ቀን ልዩነት አለ ማለት ነው? 15 የርክበ ካህናት ተውሳክ 3 ከሆነ ያን የእርገት ተውሳክ 3 ሲደመር 15 18 ይሆናል ማለት ነው። 18 እና 2 የካቲት 2 20 ግንቦት 20 ደግሞ ምን ይሆናል ማለት ነው? እርገት ይሆናል ማለት ነው። ግንቦት 20 ቀን እርገት ነው። ግንቦት 20 ምን በዓል ነው ያለው? የእመቤታችን በዓል ነው ያለው። ግንቦት 20 የእመቤታችን ትልቅ በዓል ነው። ስለዚህ ግንቦት 20 ቀን የእመቤታችን በዓል ነው፣ ትልቅ በዓል ነው። እርገት ይሆናል ማለት ነው። እርገት ይሆናል። ግንቦት ምን ቀን ይመታል ያለው? ቅዳሜ ነው አይደል? ቅዳሜ ነው ያለው። ቅዳሜ ለቅዳሜ 8 ቅዳሜ ለቅዳሜ 15 እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ ግንቦት 20 ሐሙስ ቀን እርገት ይሆናል ማለት ነው። በአስረኛው ቀን ደግሞ ማን አለ? ጰራቅሊጦስ አለ። ስለዚህ የእርገት ተውሳክ 18 ከሆነ የጰራቅሊጦስ ተውሳክ ደግሞ ስንት ይሆናል ማለት ነው? 28 28 እና 2 2 የካቲት 2 ማለት ነው። ነነ ይሁን እንይዛታለን። 30 ግንቦት 30 ቀን ምን ይሆናል ማለት ነው? የግንቦት 30 ጰራቅሊጦስ ይሆናል ማለት ነው። ግንቦት 30 ቀን ጰራቅሊጦስ እሁድ ይብታል። እንግዲህ እስከ 20 ድረስ መተናል። ሐሙስ ለሐሙስ ስንት ይሆናል? 27 ይሆናል ማለት ነው። 27 አርብ 28 ቅዳሜ 29 እሁድ 30 እሁድ 30 ጰራቅሊጦስ ግንቦት 30 ቀን ይሆናል ማለት ነው። ከጰራቅሊጦስ በኋላ ያለው እኛ ጾመን ሰኔ ጾም እንለዋለን አይደል? ሰኔ ጾም ወይም ደግሞ ምን ይባላል? ጾመ ሐዋርያት ይባላል። ዘንድሮ ሰኔ ጾም የሚጀምረው ሰኔ 1 ቀን እናቶቻችን አይጠፋችሁ ማለት ሰኔ ጾም ዘንድሮ በሲልት ነው የሚገባው ማለት ነው። ብዙ ነው ማለት ነው። ጾሙ ዘንድሮ ሰኔ 1 ቀን ይጀምራል ማለት ነው። ይሄ ደግሞ የጰራቅሊጦስ ተውሳክ 28 ነው ብለናል አይደል? የእርገት 18 የጰራቅሊጦስ 18 አሁን በበነጋው ነው አይደል? ጰራቅሊጦስ በማተ በበነጋው ጾመ ሐዋርያት ይጀምራል። ስለዚህ የጾመ ሐዋርያት ተውሳክ 29 ነው። 29 ስለሆነ 29 እና 2 31 ሰኔ 1 ቀን ሰኔ ጾም ወይም ጾመ ሐዋርያት ይጀምራል። ሰኔ እንግዲህ ግንቦት በቅዳሜ የተባተ ሰኔ በምን ይመታል ማለት ነው? እሁድን ዘሎ ሰኞ። ሰኞ ሰኔ 1 ቀን በዓለ ጾመ ሐዋርያት ይጀምራል ማለት ነው። ከጾመ ሐዋርያት በኋላ የመጨረሻው ማን ነው? ጾመ ድህነት ነው ማለት ነው። ጾመ ድህነት ነው። ጾመ ድህነት ፍጥረው ሰኔ 3ኛው ቀን ማለት ነው። ይህ 3ኛው ቀን ነው እንግዲህ ጾመ ድህነት ተውሳኳ 1 ነው። ጭማሪዋ የካቲት 2 እና 1 ሰኔ 3 ማለት ነው። ሰኔ 3 ደግሞ ሰኔ 1 ሰኞ ነው። ማክሰኞ 2 ሰኔ 3 ረቡዕ ረቡዕ ጾመ ድህነት አርብ ረቡዕ የምንለው ረቡዕ ይጀምራል ማለት ነው። እንግዲህ እስከዚህ ያለው የአባቶቻችን የሚያወጡበት የአጽዋማትና የበዓላት ስርዓታችን ነው ማለት ነው።
ጨርሰናል። ከዚያ በፊት ግን አንድ ነገር ልንገራቸው። መስከረም አንድ ቀን የዘመን መለወጫ ነው አይደል? ሌሎች መቼ ነው የሚያከብሩት? ዘመን መቼ ይለውጣል? ጥር አንድ ቀን ነው። ብዙ ጊዜ የኢትዮጵያውያን የዘመን መለወጫ ማለት ያው እንግዲህ መቼም ኢትዮጵያን ማጥፋት እንወዳለን እንጂ እውነት ለመናገር ይሄ የኢትዮጵያ ማለት የኢትዮጵያ ብቻ የዘመን መለወጫ አይደለም። የኛ ደስ የሚለው እንግዲህ ይሄን ከሰሙ ደግሞ ቀይረው እንዳይሉ እንጂ ይሄ 325 ዓመተ ምህረት በኒቅያ ጉባኤ በ318ቱ ሊቃውንት የተደነገገ ድንጋጌ ነው። መስከረም አንድ ቤተክርስቲያን መስከረም አንድ ዘመን መለወጫ ታድርግ የሚለው አሁን ሰምተነው አናውቅም። ኒቅያ በኒቅያ ጉባኤ አባቶቻችን የወሰዱት ውሳኔ ነው። ይህ እንግዲህ ኤክለሲስቲካል ኒው ይር ብላችሁ እንግዲህ ጎግል ብታደርጉ ሴፕቴምበር ዋን ያመጣላቸዋል ማለት ነው። ስለዚህ እንደ ግሪክ እንደ ሩሲያ ኦርቶዶክስ ሀገሮችን ኤክለሲስቲካል ኒው ይር ብላችሁ ጎግል ብታደርጉ ሴፕቴምበር ዋን ያመጣላቸዋል ማለት ነው። ስለዚህ መስከረም አንድ የቤተክርስቲያን አዲስ ዓመት ዘመን የሚለወጠው መስከረም አንድ ነው። ፕሮሴስ የሚጀምረው መስከረም አንድ ነው። ዝም ብሎ የመጣ አይደለም እና ይሄ ገና ድሮ በ325 ዓመተ ምህረት በ318 ሊቃውንት የተደነገገ ድንጋጌ ነው። ለዚህ ደግሞ በኦሪት ዘሌዋውያን ምዕራፍ 23 ላይ አለ። በሰባተኛው ወር በአስረኛው ቀን በዓለ መብቅ አድርግ ይላል። ያ የነሱ ሰባተኛ ወር የዕብራውያኑ ሉናሩ ምን ለእኛ ለፀሐዩ ለምናከብረው መስከረም በመስከረም እስከ ጥቅምት ባለው የሚኖር ስለሆነ አባቶቻችን በድንጋጌ የመጀመሪያውን ቀን መስከረም አንድ ምን እንደሆነ አስተዋል አድርገዋል ማለት ነው። ምን አድርገዋል? የዘመን መለወጫ አድርገዋል ማለት ነው። ስለዚህ የኛ የዘመን መለወጫ የቤተክርስቲያን ኤክለሲስቲካል ኒው ይር አዲስ ዓመት ቤተክርስቲያን ዘመናዊ የሚቀይርበት አዲስ ዓመት ለሁሉም ነው እንጂ ለኢትዮጵያ ብቻ ለኢትዮጵያ ሁሉም የተስማማልን ስለሆነ ሲቪል ይርም ከዛም በተጨማሪ ደግሞ ኤክለሲስቲካል ኒው ይርም አድርገን እናከብረዋለን። ከዚህ በኋላ የሚቀረን አስርቆት ነው። ከአስርቆት በኋላ ወደ ጸሎት እንሄዳለን። አስርቆት እንግዲህ ለአስርቆቱ የሚጠቅመን መልቅ ነው ወይስ አበቅቴ ነው ያለው? አበቅቴ ነው። አበቅቴ እንግዲህ ይሄ አስርቆት ሁልጊዜ አባቶቻችን በቅዳሴ መካከል ከጸሎተ ቀድሞ የሚደረግ ይሄ ሁሉም ሰው ይማረው የሚያስፈልግ በተለይ አባቶቻችን ሁልጊዜ ጸሎት ያሳርጉ የሚጠቀሙበት ነው ማለት ነው። ስለዚህ የዘንድሮ አበቅቴ ስንት ነው ብለናል? ስድስት ነው ብለናል። አሁን የመስከረም አንድን የሐሙስን ነው የምንዋጠው። ዛሬ በእርግጥ መስከረም አራት ነው። መስከረም አንድ ሰርቀ መዓልት የቀኑ ቁጥር ስንት ነው? አንድ ነው አይደል? መስከረም አንድ ሰርቀ መዓልት አንድ ነው። ህጸጽ ደግሞ ያልኳችሁ ይቺ ጨረቃ ከሁለት ወር አንድ ብታጎል ነው። ስለዚህ የመስከረምና የጥቅምት አንድ፣ የህዳርና የታህሳስ ሁለት እያለ ነው የሚሄደው። ስለዚህ የመስከረም ህጸጽ አንድ ነው፣ ሰርቀ መዓልት ደግሞ አንድ ነው። አንድና ሁለት አበቅቴው ስድስትና ለስንት ይሆናል? ስምንት። እንግዲህ ይሄን ሰሙኑ ይሉታል ማለት ነው። ሰሙኑ ሰርቀ ሌሊት ይባላል ማለት ነው። የሌሊቱ ቁጥር ስምንት፣ ሰሙኑ ሰርቀ ሌሊት ይባላል ማለት ነው። ከዚያ ከሌሊቱ ሰርቀ ወርህ የሚባላል። ሰርቀ ወርህ የሚባለው ከሰርቀ ሌሊት አራት ቀን ስንጨምሩበት ነው። ስምንትና አራት ይሆናል 12። አስሩ ወሰኙ ሰርቀ ወር ይባላል ማለት ነው። ሐሙስ ስለሆነ ሐሙሱ ሰርቀ ዕለት ይባላል። ዕለቱ ማን ነው? ሐሙሱ ነው። አሁን ዛሬ ግን እኛ ስንቀድስ ግን ዛሬ ግን ማን ነው የምንለው? አሚሩ ሰርቀ ዕለት እንለዋለን ማለት ነው። አሚሩ ሰርቀ ዕለት እንለዋለን። ከዛ በኋላ ፀሐየ ጥንተ ዮንንና ጥንተ ቀመርን አባቶቻችን ያወጣሉ። ጥንተ ቀመር አሁን ማን ነው ብለናል? ማክሰኞ ነው ብለናል። ሐሙስ ላይ ጀምረን እንቆጠዋለን ማለት ነው። ሐሙስ ላይ ጀምረን ጥንተ ዮንን ደግሞ ረቡዕን ደግሞ አሁንም ከማን ጀምረን እንቆጠዋለን? ከሐሙስ ጀምረን ዙረን ረቡዕ ለመምጣት ያ እንግዲህ ጥንተ ዮን ጥንተ ቀመር እየተባለ ይሰላል ማለት ነው። ከዚህ በኋላ አባቶቻችን ባስተማሩን ሃሌሉያ በዘንዝ የከራሳባተ ህግ ወተዛዙ ለዚህ ነው አምላክ ነው መድኃኒነ ኢየሱስ ክርስቶስ ሀሳብ ነቢያት ወሐዋርያት ሀሳብ ጻድቃን ወሰማያት ሀሳብ ሄራን ሀሳብ ደናግል ወመነኮሳት ሀሳብ ሄራን ወመላእክት እንዘ ሃሎነ በዘመነ ቅዱስ ዮሐንስ ቡሩክ ያጽሐነ እስከ ዘመነ ማቴዎስ በሰላም እግዚአብሔር አሜን። አሁን ሰው
እንኳን አድረሳችሁ ሲባል ከሉቃስ ወንጌል እንኳን ወደ ዮሐንስ ወንጌል አሸጋገራችሁ እያለ ማለት ቤተክርስቲያን ምን ትላለች? የኋላው ትትና ከዮሐንስ ወንጌል ያደረሰ ከማን ያደረሰን ትላለች? ከማቴዎስ ወንጌል ያደረሰን ነበረ ሰላምታው። አሁን ሁላችንም የምንለው የተለየ ነው ማለት ነው፣ ግን አባቶቻችን የሚያስተምሩ እንደዚህ ነው። ሰብአ ወሐምስቱ ቢት አሰርቱ ወክልኤቱ ዓመት፣ ይሄ ዓመተ ዓለሙ ማለት ነው። ሀምሳ ወሐምስቱ ሚት ኮነ ዓመተ ፍዳ ዓመተ ኮነኔ፣ እስራ ሚት አሰርቱ ወክልኤቱ ኮነ ዓመተ ምሕረት፣ ዮም ዘአቅረብነ ለከ አማሃስባ ያይርቡ ለነ መላእክ ተወከፍነ እዚያስባ በሰላም እግዚአብሔር አአሜ በሰላም እግዚአብሔር ይቆየን። እንግዲህ ከዚህ በኋላ እግዚአብሔር ተብሎ ጸሎተ ሕፃን አባታችን ያሳርግልናል ማለት ነው።